ሰላም ጤና ይስጥልኝ ምርጦቼ፣ እንዴት ናችሁ? እኔ ዴቭ ነኝ። በጣም ተጠፋፍተን ነበረ፣ በኮሮናው ምክንያት፣ በአንዳንድ ምክንያት ተጠፋፍተን ነበር። ተመልሼ መጥቻለሁ። ዛሬ ለዩኒቨርሲቲ ተማሪዎች አፕላይድ ማቴማቲክስ ዋን ስለ ቬክተር ጥያቄዎችን እንሰራለን። እግዚአብሔር ቢፈቅድ ደግሞ ከሁለት ቀን በኋላ ስለ ሜትሪክስ እያለን እንቀጥላለን ማለት ነው። አዲስ ከሆናችሁ ለቻናሉ ሰብስክራይብ አድርጉ፣ ላይክ አድርጉ፣ ሼር አድርጉ። ይሄ ማት ቱቶሪያል ዊዝ ዴቭ ማርክ የሚባል ቻናል ነው። ዴቭ ደግሞ እኔ ነኝ። አሁን ወደ ጥያቄው እንሂድ። ሶ የመጀመሪያው ጥያቄ የሚለው ምንድን ነው? ሾ ዛት ብሎ ሶስት ፖይንቶች ሰጥቶናል። 1 2 1 3 0 1 1 ማይነስ 1 ማይነስ 2 ማይነስ 3 5 አር ኮሊኒየር ፖይንት ኤንድ ፋይንድ ዘ ሲሜትሪክ ኢኩዌሽን ኮንቴኒንግ ኦል ዘ ስሪ ላይንስ ነው የሚለው። እዚህ ጋር ሲሜትሪክ ኢኩዌሽኑን ጽፌዋለሁ። x is any x y z ከዛ በኋላ x ኖት y ኖት z ኖት አሉ። እነዚህ any point on the line መሆን ይችላሉ። ከሶስቱ ፖይንቶች አይ ዊል ቴክ ዲስ ዋን ኢዚ ስለሆነ ሳየው ማለት ነው። ኤኒ ፖይንት መውሰድ ትችላላችሁ። ከዛ በኋላ ኤቢሲ ደግሞ እንደምታውቁት ለላይኑ ፓራለል የሆነ ቬክተር ነው። ሶ ሁለት ፖይንቶች ኦን ደ ላይን ወስደን ቬክተር ብንሰራ ያ ቬክተር ኦን ደ ላይን ቢሆንም ለላይኑ ፓራለል ቬክተር መሆን ይችላል። ኤኒ ቱ ፖይንት ወስደን በሱ ምንሰራው ቬክተር ለላይኑ ፓራለል ቬክተር ነው። ሶ ከሁለቱ ቬክተር በሰራ ይሄ ኢንድ ፖይንት ይሁነኝ፣ ይሄ ደግሞ ኢኒሻል ፖይንት ላድርገውና 1 ማይነስ 1 ኦቨር 2 which is x part 2 ማለት a ማለት ነው። a is equal to ይሆናል 1 ማይነስ 1 ኦቨር 2 1 ኦቨር 2 ይሆናል። here i have b, b is equal to ደግሞ 1 ማይነስ 1 ኦቨር 3 2 ኦቨር 3 ያለኝ። z ደግሞ ማይነስ 1 ማይነስ 0 ሲያችን ማለት ነው። ማይነስ 1 ማይነስ 0 ማይነስ 1 አለን። ምን ማለት ነው? 1 ኦቨር 2 in the i plus 2 ኦቨር 3 in the j and minus 1 in the k direction is the parallel vector to the line ማለት ነው። ቀደም እንዳልኳችሁ x not y not z not i can take any point from the 3 i will take this one so እዚህ ጋር substitute ሳደርገው ምን ይሆናል? x minus x not a ስንት ነው? 1 over a ደግሞ 1 over 2 አለኝ። 2 ላይ ውስጥ የባባዛት 1 over 2 ስለሆነ 2 ላይ ውስጥ የባባዛት እንደዚህ ትሆናለች። is equal to y minus y not a ደግሞ 1 ነው። ኦቨር ቢ ደግሞ 2 ኦቨር 3 ያለኝ። 2 ኦቨር 3 ደግሞ እንደ ቅድሙ እላይ ውስጥ የባባዛት 3 ኢንቱ ዋይ ማይነስ 1 ይሆናል። የዚህ ኳል ቱ ዜድ ማይነስ በዜድ ኖት ፋንታ ደግሞ ማይነስ 1 ስከት ማይነስ ማይነስ ፕላስ ይሆናል። ዜድ ፕላስ 1 ኦቨር ሲ ደግሞ ማይነስ 1 አለኝ። እቺን ማይነስ ታረጋትና እቺንም ማይነስ ታረጋታለች። ማይነስ 1 ላይ ሄዳ ዲስትሪቢዩትድ ስትሆን ማለት ነው ኦቨር 1። ሶ አሁን የምናደርገው ምንድን ነው? ሶስተኛውን ፖይንት በሁለቱ ስለተሰራ ኦብቪየስሊ x y z እነዚህን ፖይንት በከተው ይሄ ነገር እውነት ያመጣል። ግን ቼክ ማድረገው በሶስተኛው ፖይንት ነው። በx ፋንታ ማይነስ 2 በy ፋንታ ማይነስ 3 and በz ፋንታ 5 ከተና ይሄ ነገር እኩል መሆን አለበት ማለት ነው። ሶ ማይነስ 2 ስከትበት ምን ይሆናል? 2 into ማይነስ 2 ማይነስ 1 is ማይነስ 3 is equal to በy ፋንታ ማይነስ 3 ስከትበት ማይነስ 3 ማይነስ 1 ማይነስ 4 ይሆናል። ማይነስ 4 over 2 ማይነስ 2 ማይነስ 2 times 3 ይሆናል። ማይነስ 2 ታይምስ 3 ይሆናል ኢዝ ኢኳል ቱ በዜድ ፋንታ ደግሞ 5 ከት ማይነስ 5 ማይነስ 1 ማይነስ 6 ይሆናል። እዚህ ጋር 2 ታይምስ ማይነስ 3 ማይነስ 6 ኢዝ ኢኳል ቱ ማይነስ 6 ኢዝ ኢኳል ቱ ማይነስ 6 ይመጣል። ሶ አክቹሊ ዘ 3 ፖይንትስ አር ኮሊኒየር ይሆናል። ሲሜትሪክ ኢኩዌሽኑ የሚሆነው እዚህ ጋር እንዳለ x ማይነስ በx ኖት ፋንታ አንዱ ፖይንት በከት 1 ኦቨር በa ፋንታ 2 ኦቨር 3 በa ፋንታ እዚህ ጋር ነው ያለኝ 1 ኦቨር 2 ከታለው 2ን እዚህ ጋር እናመጣታለን ኢዝ ኢኳል ቱ y minus 1 3 over 2 2 over 3 ስለሆነ ቢያችን is equal to እዚህ ጋር ያለው ማለት ነው minus z minus 1 over 1 ይሆናል። This is the symmetric equation of the line and we have checked that all the three points are actually collinear points. So የመጀመሪያው ጥያቄ ይሄ ነው ማለት ነው። አሁን ሁለተኛውን ጥያቄ እንሰራለን። ሁለተኛው ጥያቄ ላይ መተናል። ሁለተኛው ጥያቄ ደግሞ የሚለው ሾ ዛት ብሎ አራት ፖይንቶች ሰጥቶናል። ላይ ኦን ዘ ሴም ፕሌን ኢን ፋይንድ ዘ ኢኩዌሽን ኦፍ ዘ ፕሌን ኮንቴኒንግ ዘ ፖይንትስ ነው የሚለው። እንደምታውቁት የፕሌን ኢኩዌሽን ax + by + z = d ነው። abc the normal to the plane ነው and xyz are any points on the plane. ሶ ምንድነው የምናደርገው? እዚህ ጋር ሁለት ቬክተር ብሰራ በሶስቱ ፖይንት ሁለት ቬክተር ብሰራ እንደምታውቁት ክሮስ ፕሮዳክት ኦፍ ኤኒ ቱ ቬክተርስ ኦርቶጎናል ነው የሚሆነው ወይም ደግሞ ኦርቶጎናል ነው የሚሆነው ኦርቶጎናል ወይም ደግሞ ፐርፐንዲኩላር ቱ ኢች ቬክተርስ ነው የሚሆነው። ሶ ለዚህ ቬክተርና ለዚህ ቬክተር ክሮስ ፕሮዳክቱን ስሰራ ለነሱ ኦርቶጎናል ሲሆን ለፕሌኑ ኦርቶጎናል ወይም ደግሞ ፐርፐንዲኩላር ነው የሚሆነው። ስለዚህ ሁለት ቬክተር እንሰራና ኖርማላችንን ለማግኘት ክሮስ እናደርገዋለን። እዚህ ጋር v1ን ምን ላድርገው? ሁለቱም ፖይንቶች ወስጄ ይሄኛውን ተርሚናል ይሄኛውን ደግሞ ኢኒሻል አድርጌ እናንተ መቀየር ትችላላችሁ። ልስራው 0 - -1 1 ይሆናል። 2
0 minus minus 1, 1 ይሆናል. 2 minus 1, 1 ይሆናል. 1 minus 1, 0 ይሆናል. Here I have one vector. Again, በሁለቱ ተጠቅሜ ደግሞ ሌላ vector ለስራ. V2 ደግሞ ምን ይሆናል? ይሄንን ተርሚናል አድርገው ይሄኛውን ኢኒሻል አድርገው ስለዚህ ከተርሚናል ነው መቀነሰው 0 minus 0 0 ይሆናል 2 minus 0 2 ይሆናል 1 minus 3 over 2 negative 1 over 2 ይሆናል ቀደም እንዳልኳችሁ the cross product of the two vectors orthogonal to both and again orthogonal to the plane ነው የሚሆነው so እዚህ ጋር v1 cross v2 እንሰራለን ማለት ነው here I have i j k የመጀመሪያው ቬክተር 1 1 0 አለኝ ሁለተኛው ቬክተር 0 2 negative 1 over 2 አለኝ so i in source እዚህ ጋር i in source ምንድነው የሚሆነው እቺን i source 1 times minus 1 over 2 minus 1 over 2 ይሆናል j in source minus 10 አረጋዋለሁ ሁለተኛ ላይ ስላለ ሮ እና ኮለኑ ኦድ ስለሚሰራ ማለት ነው ፈርስት ሮ ሰከንድ ኮለን 3 ይሆናል ድምሩ ኦድ ስለሆነ በሜትሪክስ ህግ ኔጌቲቭ ይሆናል so j in source 1 times negative 1 over 2 negative 1 over 2 ይሆናል 0 minus 0 0 ስለሆነ ማለት ነው ከን ደግሞ 3 1 times 2 2 ይሆናል 0 times 1 0 ነው so 2 ነው የሚሆነው ማለት ነው ስለዚህ ምን አለኝ negative 1 over 2 in the i plus 1 over 2 in the j and plus 2k ይሆናል ማለት ነው so normalachin negative 1 over 2 1 over 2 እና 2 ናቸው ማለት ነው here i have a is equal to negative 1 over 2 b is equal to 1 over 2 and c is equal to 2 እዚህ ጋር substitute ስናደርገው ምን ይመጣል negative 1 over 2 in the x plus 1 over 2 in the y plus 2z is equal to d ይሆናል ማለት ነው d ለማግኘት xyz ካራቱ ፖይንት አንዱን ፖይንት እንወስዳለን let's take the first one so bx ፋንታ negative 1 ስከt negative 1 over 2 times negative 1 plus 1 over 2 times y ፋንታ 1 አለኝ plus 2 times በz ፋንታ 1 አለኝ is equal to d negative negative positive 1 over 2 ይሆናል plus 1 over 2 plus 2 is equal to d ይሆናል d is equal to 3 ይመጣል ማለት ነው so equationአችን ምን መጣ ማለት ነው negative 1 over 2 in the x plus 1 over 2 in the y plus 2z is equal to 3 ነው ማለት ነው so እነዚህን ፖይንቶች በትከቷቸው እናንተ ቼክ አርጓቸው ይሄ ነገር እነት ይመጣል እኔ ቼክ ማረገው በአራተኛው ፖይንት ባልተጠቀምነው ቬክተር ለመስራት ባልተጠቀምነው በአራተኛው ፖይንት ይሄን ቼክ አደርጓለሁ ማለት ነው bx ፋንታ 13 ስከት እዚህ ጋር negative 1 over 2 times 13 plus 1 over 2 times በy ፋንታ ደግሞ negative 1 ከተታለው እዚህ ጋር plus 2 times በz ፋንታ ደግሞ ይታያችኋል በያስባለው 5 አለ should be equal to 3 so negative 1 over 2 times 3 negative 13 over 2 አለ 1 over 2 times negative 1 negative 1 over 2 አለ 2 times 5 ደግሞ 10 አለ is equal to 3 እንጣት አለበት negative 13 minus 1 negative 14 ነው negative 14 over 2 negative 7 ይሆናል negative 7 plus 10 is equal to 3 yes it's true so አራቱን ፖይንቶች በአንድ ፕሌን ላይ ያርፋሉ ማለት ነው እናንተ እዚህ ኢኩዌሽን ላይ የመጀመሪያውን አውቶማቲካሊ ይመጣል በሱ ስለሰራን ሁለቱን ፖይንት ብትከቷቸው ይመጣል ስለዚህ እነዚህ አራቱን ፖይንት ባንድ ፕሌን ላይ ነው የሚያርፉት ማለት ነው ኢኩዌሽን ኦፍ ፕሌናችን የትኛው ይሆናል ማለት ነው negative 1 over 2x plus 1 over 2y plus 2z is equal to 3 this one is the equation of the plane ማለት ነው አሁን ሶስተኛው ጥያቄ እንሰራለን አብራችሁን ቆዩ ሶስተኛው ጥያቄ ላይ ደርሰናል find the equation of the line passing through the point negative 2 5 negative 3 and perpendicular to the plane ብሎ እዚህ ጋር ይሰጠናል 2x minus 3y plus 4z plus 7 is equal to 0 ይሄ ፕሌን ነው በዚህ ፖይንት ላይኑ ያልፋል ነው እንደምታውቁት parametric equation of a line ምንድነው x is equal to x not plus at y is equal to y not plus bt z is equal to z not plus ct ነው a b c parallel vector to the line ነው x not y not z not ደግሞ any points on the line so x not y not z not ሰጥቶናል point on the line አሁን ምን ፈልገው ምንድነው a b c parallel vector to the line ነው እዚህ ጋር ግን አንድ ነገር ሰጥቶናል the line is perpendicular to the plane so on a plane ብንወስደው የዚህ ፕሌን perpendicular normalu perpendicular ነው so ላይናችንም ለፕሌኑ perpendicular ከሆነ the normal of the plane and the parallel vector to the line are parallel to each other አይደል ይሄ ከሆነ ላይኔን ይሄን ላርገው ይሄ ላይኔ ከሆነ ይሄ ደግሞ normal ከሆነ ላይኔ parallel ናቸው so normally ለዚህ ላይን parallel አርጌ መውሰድ ይችላልው ማለት ነው ስለዚህ a b c ምን መውሰድ ይችላልው ማለት ነው 2 minus 3 እና 4 መውሰድ ይችላልው so እዚህ ጋር x is equal to x not ፋንታ minus 2
plus a2 ነው 2t ይሆናል ማለት ነው y is equal to ደግሞ በy not fanta 5 በb fanta ደግሞ 4 ስከት plus 4t ይሆናል z is equal to ደግሞ z ኖታችን minus 3 ሰጥቶናል minus 3 በc fanta ደግሞ 4 ወስጂ plus 4t ይሆናል ማለት ነው ይሄን ሲሜትሪክ ኢኩዌሽን ካስቀመጥኩት ምን ይሆናል ማለት ነው x plus 2 over 2 is equal to y minus 5 over 4 is equal to z plus 3 over 4 ይሆናል ማለት ነው ይሄ ሲሜትሪክ ኢኩዌሽን ነው ይሄ ደግሞ ፓራሜትሪክ ኢኩዌሽን ነው ሶ እንደዚህ አይነት ጥያቄ ላይ perpendicular to plane ብሎ ከሰጣችሁ የፕሌኑ ኖርማል ለላይኑ ፓራሌል ቬክተር አድርገን መውሰድ እንችላለን ማለት ነው አራተኛው ጥያቄ ላይ እንሄዳለን ነው ኦኬ አራተኛው ጥያቄ ላይ መተናል አራተኛው ጥያቄ ABC ያለው አሁን n ነው የምናየው find the equation of a plane ብሎ parallel to z axis and contain the point these two points 3 minus 1 5 and 7 9 4 ሰጥቶናል እንደ ቀድሞ የክሮስ ፕሮዳክት ኮንሰፕት ነው አሁን ይሄኛው ነገር እና ይሄኛው ነገር parallel ናቸው so ይሄን ቬክተር እና z axis ላይ አንድ ቬክተር ወስደን ክሮስ እናረጋቸው ለሁለቱም ኦርቶጎናል የሆነ ነገር ስንፈልግ ለፕሌኑም ለዚህም ሁለቱ parallel ስለሆኑ ማለት ነው ክሮስ እናረግ ለሁለቱም ኦርቶጎናል መሆን አለበትና ኦርቶጎናል ስናረገው ለፕሌኑም ኦርቶጎናል የሆነ ኖርማላችን እናገኛለን ማለት ነው እዚህ ጋር በሁለቱ ፖይንቶች ቬክተር መስራት እንቻለን አንደኛው ቬክተራችን v1 is equal to ይሄን ተርሚናል አርገው ይሄን ኢኒሻል ፖይንት ላርገውና ከዚህ ስቀን 7 minus 3 4 አለኝ 9 minus minus 1 10 አለኝ and 4 minus 5 minus 1 አለኝ here and vector አለኝ vector 2 ደግሞ z axis ላይ ሲሰራ z axis ላይ x 0 ነው y 0 ነው z-ን ደግሞ let's say 1 እናርገው so ይሄ vector 2 ይሆናል ማለት ነው vector 1 እና vector 2 cross እናደርጋቸው የሚመጣው orthogonal የሆነ vector ለዚህም ለመጀመሪያው ቬክተርም ለz axisም ኦርቶጎናል መሆን ስላለበት ኦርቶጎናል የሚሆነው ደግሞ እንዲኮነ ነው እንደምታዩት ለፕሌናችንም ኦርቶጎናል ይሆናል ማለት ነው ሶ እዚህ ጋር ክሮስ ፕሮዳክት ነው የምንሰራው v1 ክሮስ v2 ነው የምንሰራው here i have i j k የመጀመሪያው v1 4 10 and minus 1 ነው v2 ደግሞ 0 0 1 ነው ሶ i n 3 እዚህ ጋር ምን ይሆናል i n 3 10 times 1 10 ነው minus 1 times 0 0 ነው 10 ይሆናል ማለት ነው ጂን ቀደም እንደነገርኳችሁ ማይነስ ጂ አርገን ነው የምንወስደው ማይነስ ጂ አርገን ስንወስድ 4 ታይምስ 1 4 ነው 0 ታይምስ ማይነስ 1 0 ስለሆነ 4 ይሆናል ማለት ነው አገን ኬን ደግሞ ስንወስድ እንደዚህ አርገን ስንወስድ 4 ታይምስ 0 0 ነው 0 ታይምስ 10 0 ነው 0 ታይምስ ኬ ይሆናል ማለት ነው ስለዚህ እዚህ ጋር ምን አለ 10 ኢን ዘ አይ ማይነስ 4 ኢን ዘ ጄ ፕላስ 0 ኢን ዘ ኬ ይሆናል ማለት ነው ወይም ደግሞ እዚህ ጋር ኤቢሲያችን ምን ይሆናል ማለት ነው ፕሌናችን ምን ይሆናል ማለት ነው ኤ ኢዝ ኢኳል ቱ 10 b is equal to negative 4 and c is equal to 0 አለን ከዛ equation of a plane ምንድነው የሚለው ax plus by plus cz is equal to d ነው የሚሆነው ስለዚህ ምን ይሆናል ማለት ነው a times x 10x b ደግሞ minus 4 አለን minus 4y c 0 ስለሆነ is equal to d ይሆናል ፕሌኑ xy plane ላይ ነው ያለው ማለት ነው parallel to z axis ስለሆነ xy plane ነው ማለት ነው x እና y any point ስንወስድ የትኛውን መውሰድ እንችላለን 3 minus 1 5 መውሰድ እንችላለን 7 9 4 መውሰድ እንችላለን ስለዚህ ይሄኛውን እንወስደው 3 minus 1 5 ስንወስደው 10 times 3 minus 4 times y is equal to minus 1 is equal to d ይሆናል so 30 plus 4 is equal to d ይሆናል d is equal to 34 ይሆናል ማለት ነው ከዛ በኋላ substitute ማድረግ ነው 10x minus 4y is equal to 34 ይሆናል ማለት ነው ስለዚህ 4a አለቀ ማለት ነው 4b እና 4c find the equation of a plane ነው የሚለው እነሱ ደግሞ እናያለን ማለት ነው 4b ላይ ደግሞ ምንድነው የሚለው find the equation of a plane that contains the point and the point አለችው እቺኛው ማለት ነች minus 2 1 4 2 and a line ይሄ ሰጠን በፓራሜትሪክ ኢኩዌሽን የሰጠ ላይን ፕሌኑ ላይ ያለ ማለት ነው አሁን እዚህ ጋር ያለው ኮንሰፕት ምንድነው ፓራሜትሪክ ኢኩዌሽን ኦፍ ላይን እንደምታውቁት ላይኑ ላይ ራሱ አንድ ፖይንት አለች እቺ ፖይንት ማለት x ኖት y ኖት z ኖት 2 4 and 3 ነች ፖይንት ኦን ዘ ላይን ይሄ ደግሞ ፓራሌል ቬክተር ቱ ዘ ላይን ነው የሚሆነው ሶ እዚህ ጋር ያለው ኮንሰፕት ምንድነው በሁለቱ እዚህ ጋር ባለችው ፖይንት which is minus 2 1 4 and ላይኑ ላይ ባለችው ፖይንት which is 2 4 3 አንድ ቬክተር ብሰራ እዚህ ጋር ያን ቬክተር እና የፓራሌል ቬክተር ቱ ዘ ላይን abc minus 3 2 minus 5 ን ክሮስ ባደርጋቸው ለሁለቱም ኦርቶጎናል መሆን ስላለባቸው ለሁለቱ ኦርቶጎናል ሲሆን ለፕሌኑ ኦርቶጎናል ይሆናል ማለት ነው ኦልዌይስ ሁለት ቬክተሮችን ክሮስ እናደርጋቸው ኦርቶጎናል ቱ ኢች አደር ነው የሚሆኑት
So እዚህ ጋር view አናችን ምን ይሆናል? በዚች point እና point on the line 2 4 3 ባለው vector እንሰራለን። ይሄኛውን initial አድርገው ይሄኛውን ደግሞ terminal አድርገው እናንተ መቀየር ትችላላችሁ። So ይሄ terminal ከሆነ ከterminalው ላይ ነው መቀነሰው 2 minus minus 2 plus ለሚሆን 4 ይሆናል ማለት ነው። 4 minus 1 ደግሞ እዚህ ጋር 3 ይሆናል። Here 3 minus 4 minus 1 ይሆናል. Right? 2 minus minus 2 4 ይሆናል. 4 minus 1 3 ይሆናል. 3 minus 4 minus 1 ይሆናል. Vector 2 ግን already እዚህ ጋር ይሄ parallel vector to the line አይደል? So minus 3 2 እና minus 5 ነው መውሰድ ይቻላል. Minus 3 2 and minus 5 ይሆናል. Now cross product ነው የምንሰራው. V1 cross V2 ነው የሚሆነው. Here I have IJK እዚህ ጋር 4 3 and minus 1 አለኝ እዚህ ጋር ደግሞ minus 3 2 and minus 5 አለኝ አይን 3 እዚህ ጋር አይን 3 እንደዚህ ስለሆነ ይሄን ነው የምንወስደው 3 times minus 5 minus 15 ይሆናል minus 2 times minus 1 ደግሞ minus 2 ስለሆነ minus minus plus 2 ይሆናል ማለት ነው minus 10 3 እዚህ ጋር minus 10 3 4 times minus 5 minus 20 minus minus 3 እና minus 1 positive 3 ነው so minus 3 ይሆናል ማለት ነው ከዛ በኋላ ኬን ነው ሞስቶ ኬን 3 እዚህ ጋር 4 ታይምስ 2 8 8 ማይነስ ማይነስ 3 ታይምስ 3 ማይነስ 9 ፕላስ 9 ይሆናል ማለት ነው 8 ፕላስ 9 ይሆናል ማለት ነው ሶ ማይነስ 5 15 ፕላስ 2 ማይነስ 13 ኢን ዘ አይ ማይነስ 20 ማይነስ 3 ማይነስ 23 ይሆናል ከማይነስ ጋር ፕላስ 23 ኢን ዘ ጄ 8 ፕላስ 9 ፕላስ 17 ኢን ዘ ኬ ይሆናል ሶ እዚህ ጋር ማይነስ 30 23 ኢን 70 ኖርማላችን ናቸው ማለት ነው እዚህ ጋር a ስንት አለን ማይነስ 30 አለን b is equal to ደግሞ 23 አለን c ደግሞ 17 አለን ማለት ነው እዚህ ጋር ሰብስቲቱት ስናደርገው ምን ይሆናል ማለት ነው ማይነስ 30 in the x plus 23 in the y plus 17 in the z is equal to d ነው አሁን d ነው የምንፈልገው d ለምንፈልግ x y z any point on the plane ሞን ስላለባቸው we can take this one which is obviously on the line so x fanta minus 2 by y fanta 1 in the z fanta 4 in substitute ስናደርጋለን እዚህ ጋር ማይነስ 30 ታይምስ በx ፋንታ ማይነስ 2 እንከታለን ፕላስ 23 ታይምስ በy ፋንታ 1 እንከታለን ፕላስ 17 ታይምስ በz ፋንታ 4 እንከታለን d ይሆናል ማለት ነው ማይነስ 30 ማይነስ 2 26 23 ፕላስ ታይምስ 1 23 ይሆናል 17 ታይምስ 4 4 ታይምስ 10 14 7 ታይምስ 4 28 68 ይሆናል ማለት ነው is equal to d 23 and 26 and 23 49 49 and 68 እዚህ ጋር ሰራት 49 and 68 17 1 117 ይሆናል d is equal to 117 ይሆናል ከዚህ በኋላ ምን እናደርገው መልሰን ሪራይት ነው የምናደርገው instead of d 117 ሰርተን ማለት ነው so negative 13x plus 23y plus 17z is equal to 117 ይሆናል ማለት ነው የአራተኛው ጥያቄ b ይሄ ነበር አሁን ደግሞ አራተኛው ጥያቄ c ነው ያለን እሱም find the equation of a plane ሆኖ ቀየር ያለነው እሱንም እንሰራለን አብራችሁ ሁኑ ኦኬ አራተኛው c ደግሞ ምንድነው የሚለው find the equation of a plane that contains the point and the point ሰጥቶናል and this is perpendicular ሚለው ላለመጻፍ ነው and perpendicular to each of the plane ብሎ ሁለት plane ሰጥቶናል ሁለቱም plane እዚህ ጋር ለማሳየት ሞክሬያለሁ ግን ይሄ 2d ስለሆነ ሁለቱም plane ለማሳየት it's impossible ግን ፖይንቱ ምንድነው ሁለት ፕሌኖች ካሉ እንደምታዩት የዚህኛው ፕሌን ኖርማሉ ወደዚህ ነው የዚህኛው ፕሌን ደግሞ ኖርማሉ ወደዚህ ነውና ሶስተኛው ፕሌን ለሁለቱም ፐርፐንዲኩላር ከሆነ ደ ኖርማል ቱ ዘ ፈርስት ፕሌን ኤንድ ደ ኖርማል ቱ ዘ ሰከንድ ፕሌን ለሶስተኛው ፕሌን ኖርማልን ፐርፐንዲኩላር ነው ሁለቱ ፕሌኖችና ሶስተኛው ፕሌን ፐርፐንዲኩላር ከሆነ ሶስተኛው ፕሌን ለሁለቱ ፐርፐንዲኩላር ከሆነ ሶ ዘ ክሮስ ፕሮዳክት ኦፍ ዘ ፈርስት ፕሌን ኖርማል and the cross the second plane normal the ሶስተኛው plane normal ይሆናል ማለት ነው i think ገብቷችኋል ብዬ አስባለሁ አንድ plane አለ የሱ normal አለ ሁለተኛው plane አለ የዚህኛው plane የሱ normal አለ ሁለቱን normaloች cross እናደርጋቸው የሚመጣው vector ለሶስተኛው plane normal ነው የሚሆነው so የምናደርገው ምንድነው እዚህ ጋር ያለውን normal ከዚህኛው normal ጋር cross እናደርግ የሚመጣልን vector abc ነው xyz ደግሞ ተሰጥቶናል so equationችን አለቀ ማለት ነው so vector 1 is equal to here 1 minus 1 1 ይሆናል 1 minus 1 and 1 ይሆናል vector 2 is equal to ደግሞ 2 1 and minus 4 ይሆናል so እዚህ ጋር v1 cross v2 ስናደርገው ምንድነው የሚሆነው ijk ያለን 1 minus 1 and 1 አለን እዚህ ጋር ደግሞ 2 1 and minus 4 አለን አይን ስንወስድ ምን ይሆናል አይን ስንወስድ minus 1 minus 4
plus 4 minus 1 times 1 1 minus j ደግሞ ስንወስድ 1 times minus 4 minus 4 ይሆናል 2 times 1 1 ይሆናል minus 2 ይሆናል plus k ደግሞ ስንወስድ እዚህ ጋር ማለት k እንደዚህ ስንወስዳት 1 times 1 1 minus 2 times minus 1 minus 2 ነው minus minus plus 2 ያረጋል ማለት ነው 4 minus 1 እዚህ ጋር 3 in the i minus 4 minus 2 minus 6 ነው ከminus j ጋር ሲባዛ plus 6 in the j ይሆናል 1 plus 2 3 in the k ይሆናል so abc ያችን ምን ያል ማለት ነው a is equal to 3 b is equal to 6 and c is equal to 3 ይሆናል ማለት ነው so 3x plus 6y plus 3z is equal to d ሚል አገኘን ማለት ነው አሁን d ለማግኘት ፖይንታችንን መክተት እንችላለን በx fanta 4 በy fanta 0 and በz fanta minus 2 so 3 times 4 12 ይሆናል በy fanta 0 ስንከት 0 ይሆናል z minus 2 ነው ሰጠን 3 times minus 2 minus 6 ትሆናለች ማለት ነው is equal to d ነው d is equal to 12 minus 6 6 አለን ማለት ነው rewrite እናርገው ይሄንን equation 3x plus 6y plus 3z is equal to 6 የሚል አንድ equation እናገኛለን ማለት ነው so this is the equation of our plane ማለት ነው አሁን ወደ አምስተኛው ጥያቄ እንሄዳለን okay guys question number 5 ላይ ደርሰናል ይሄ ደግሞ የሚለው ምንድነው let ብሎ ሁለት pi1 and pi2 plane ናቸው ሁለት plane ሰጥቶ የመጀመሪያው ጥያቄ ምንድነው find the parametric equation of the line intersection of the plane pi1 and pi2 ነው ሁለተኛው ደግሞ find the cosine of the acute angles of the intersecting plane pi1 and pi2 ነው so ሁለት planeዎች lineዎች intersect ሲያደርጉ በpoint ነው intersect የሚያደርጉት planeዎች ግን intersect ሲያደርጉ በline ነው intersect የሚያደርጉት so እዚህ ጋር xyz ስለሆነ ሁለት equation ስለሆነ ያለን ግን variableችን ሶስት variable ስለሆነ let the intersecting line የሚያልፈው በ let's say በxy plane ነው የሚያልፈው ማለት which means z-ን ምን እናደርጋለን ማለት ነው 0 እናደርጋለን so የመጀመሪያው equation ምን ይሆናል 2x minus 4y is equal to 7 ይሆናል ሁለተኛው equation ደግሞ 6x plus 2y is equal to 2 ይሆናል ማለት ነው ምክንያቱም z-ዎቹን 0 ስላደረግናቸው intersecting line-ኑ በxy አለፈ በxy የሚያልፍባት ያቺ point z is equal to 0 ነች ከዛ በኋላ ይሄንን simultaneously ነው የምንሰራው ይሄንን በሁለት አባስተን ብንደምረው በሁለት አባስተን ብንደምረው 12x plus 2x 14x ይሆናል 12x plus 2x 14x ይሆናል 4y minus 4 4y 0 ይሆናል እዚህ ጋር ይሄን በሁለት ስላባዛ ነው 4 ይሆናል 4 plus 7 11 ይሆናል so x is equal to ይሆናል 11 over 14 ይሆናል ማለት ነው እዚህ ጋር ይሄን በሁለት አባዛ ነው 12 plus 2 14 ሆነ ይሄ 4y minus 4y 0 ሆነ እቺኛው በሁለትና አባዛት 4 ሆነች 4 plus 7 11 ሆነ ማለት ነው x is equal to 11 over 4 ይሆናል ይሄንን እዚህኛው ላይ ወይ እዚህኛው ላይ ሰብስቲቲዩት አድርገን ደግሞ ማን እናገኛለን y እናገኛለን እዚህ ላይ ሰብስቲቲዩት እናርገው የመጀመሪያው ላይ ሰብስቲቲዩት እናርገው 2 into 11 over 14 minus 4y is equal to 7 ይሆናል by 2 1 by 2 7 ይሆናል so 11 over 7 minus 4y is equal to 7 ነው ኔጌቲቭ 4y ነው ወደዚህ 7 ነው ወደዚህ ብናመጣት 11 over 7 minus 7 ደግሞ ማለት 49 over 7 ነው is equal to 4y ይሆናል just 7 and 49 over 7 አርጌ ጽፈያት ነው 11 minus 49 እዚህ ጋር ምን ይሆናል ኔጌቲቭ 38 over 7 is equal to 4y ይሆናል y is equal to 4 እዚህ ጋር መታስተባዛ ኔጌቲቭ 38 over 28 ይሆናል ይሄ በሁለት በሁለት ይሄዳል ኔጌቲቭ 19 over 14 ይሆናል so x አለኝ y አለኝ z ደግሞ 0 አርጌታለሁ so 1 point on the line አገኘው ማለት እዚህ ጋር 1 point on the line አገኘው 1 point on the line አገኘው ያም point ምንድነው x is equal to 11 over 14 ነው y is equal to ደግሞ negative 19 over 14 ነው z is equal to ደግሞ 0 ነው ከዚህ በኋላ ምን ፈልገው ኖርማል ነው point ስላለን i mean parallel vector ነው ምን ፈልገው so parallel vector ስንፈልግ ደግሞ የሁለቱ plane cross product ለላይናችን parallel ነው የሚሆነው የነዚህ ኖርማላቸው ወስደን ክሮስ ፕሮዳክት እናደርገው ለኢንተርሴክቲንግ ላይናችን ፓራሌል ቬክተር ነው የሚሆነው ሶ እዚህ ጋርም አሁንም አገን ምን ሰራው ምንድነው v1 ክሮስ v2 ነው ምን ሰራው v1 ማለት 2 minus 4 4 ነው ሶ እዚህ ጋር ijk ብናረግ በv1 ፋንታ 2 minus 4 and 4 አለ በv2 ፋንታ ደግሞ 6 2 and minus 3 አለ ይሄን ክሮስ ብናረጋቸው i is equal to ምን ይላል ማለት ነው እዚህ ጋር i ስንወስድ minus 4 minus 3 12 minus 8 አለን 4 times 2
ማይነስ ጄን ደግሞ ስንወስድ እዚህ ጋር ማይነስ 6 ማይነስ 24 አለ። ኬን ደግሞ ስንወስድ ምን አለን ማለት ነው? ኬን ስንወስድ 4 ማይነስ ማይነስ ፕላስ ይሆናል። 4 ፕላስ 24 አለን ማለት ነው። እዚህ ጋር 12 ማይነስ 8 4 ኢን ዘ አይ ማይነስ 6 ማይነስ 24 ማይነስ 30 ነው። ከማይነስ ጄ ጋር ፕላስ 30 ኢን ዘ ጄ 4 አይ ቲንክ ፕላስ ነው አይደል? 4 ያ 4 ፕላስ 24 ፕላስ 28 ኢን ዘ ኬ አለን ማለት ነው። ስለዚህ እዚህ ጋር ኖርማላችንን ማን አገኘን? 4 30 ኤንድ 28 አገኘን። አሁን እዚህ ጋር ተከታተሉኝ። የፕሌን ኢኩዌሽን ምንድነው? ax + by + cz = d ነው። በa በb በc ፋንታ ይሄንን መፍታት እንችላለን። 4x + 13y እዚህ ጋር ካለው ማለት ነው + 28z = d ሆናል ማለት ነው። d ለማግኘት ምንድነው ማረገው? ሰብስቲቲዩት ነው ማረገው። በx ፋንታ ይሄን፣ በy ፋንታ ይሄንን፣ zን ደግሞ 0 እቺ ፖይንታችን ማለት ነው። so 4 times x አችን ምን ይሆናል? 11 over 14 ይሆናል። plus 30 times y አችን ደግሞ minus 19 over 14 ይሆናል። z 0 ስለሆነ is equal to d ይሆናል። 4 times 11 እዚህ ጋር 44 over 14 ይሆናል። 30 times 19 ደግሞ ምን ይሆናል? 9 times negative ነው። 9 times 3 27 12 3 times 1 3 570 ይመጣል። ሁለቱን ስታባዙት over 14 is equal to d ይሆናል። ይሄን ስንቀናነሰው d is equal to እዚህ ጋር ምን ይሆናል ማለት ነው? ሪቨርስ ነው ኔጌቲቭ ስለሆነ ኔጌቲቭ 0 ማይነስ 4 6 6 ማይነስ 4 2 526 ኦቨር 40 ይሆናል። ይህን ማቃል ይችላላችሁ። በሁለት ስናቃለው 2 4 1 6 3 263 ኦቨር 7 ይሆናል። ይህ ለሰባን ካፈል ላይ ካፈል ቼክ ማድረግ ትችላላችሁ። ሶ ምንድን ነው የሚሆነው? ኢኩዌሽናችን ይሆናል ማለት ነው 4x ፕላስ 30y ፕላስ 28z ኢዝ ኢኳል ቱ ዲ ዲ ደግሞ 263 ኦቨር 7 እዚህ ጋር ኢኩዌሽናችንን አገኘን ማለት ነው። Here 4x plus 30y plus 28z is equal to d 263 over 7 ማለት ነው። so የመጀመሪያውን n ሰርተናል። አሁን cosine of the acute angle ነው የምንሰራው። ብላክቦርዳችንን ክሊን አድርገን b እንሰራለን ማለት ነው።